ጤና ይስጥልኝ የያዋዜማ ለቸኮለ ዜና ነው ከዜናዎቹ ጋር ኢዮብ ተስፋዬ ነኝ አብራችሁን ቆዩ ኦሮሚያ ክልል ምራብ ሸዋ ዞን አዳ አበርጋ ወረዳ ኢንጂኒ ከተማ ራሱን የኦሮሞ ንጻነት ሰራዊት ይያለ የሚጠራው አማጺ ቡድን ቁጥራቸው ከ150 በላይ የሚሆኑ የህግ ታራሚዎችን ከወረዳው ማረሚያ ቤት በኃይል ማስፈታቱን ዋዜማ ከአካባቢው ምንጮች ሰምታለች። ቡድኑ ታራሚዎቹን ያስፈታው ህዳር 29 ሌሊት ላይ እንደሆነ የተናገሩት ምንጮች ታስረውብኛል ያላቸውን አባላቱን ከማረሚያ ቤቱ ማስመለጡን ዋዜማ ተገንዝባለች። ታጣቂዎቹ ታራሚዎችን ለማስፈታት በሚሞክሩበት ወቅት ከማረሚያ ቤቱ ጠባቂዎች ጋር ባደረጉት የተኩስ ልውውጥ ቁጥራቸው በውል ያልታወቁ የማረሚያ ቤቱ ጠባቂዎች መገደላቸውንና መቁሰላቸውን ምንጮች ጠቁመዋል። የቡድኑ ታጣቂዎች በርካታ የጦር መሳሪያዎችን ከማረሚያ ቤቱ ወስደው አካባቢው መሰወራቸውን ምንጮች ጨምረው ገልጸዋል። የቡድኑ ታጣቂዎች በወረዳዋ መሰል ጥቃቶችን ሲፈጽሙ ይህ የመጀመሪያቸው እንዳልሆነ ከምንጮች መረዳት ተችሏል። የጸጥታና ደህንነት የጋራ ግብረ ኃይል ዛሬ ረፋዱ ላይ ትላንት ከስልጣን የተነሱትን የሰላም ሚኒስትር ዴታ ታዬ ደንዳን በቁጥጥር ስር ማዋሉን አስታውቋል። ግብረ ኃይሉ ባሰራጨው መግለጫ ታዬ ኢትዮጵያን ለማፍረስ ከሚንቀሳቀሱ ጸረ ሰላም ኃይሎች ጋር በመተሳሰር ለጥፋት ተልዕኮ በህቡ ሲሰሩ ተደርሶባቸዋል በማለት ከሷቸዋል። የጋራ ግብረ ኃይሉ ታዬ በተለያዩ አካባቢዎች በንጹሐን ዜጎች ላይ ሲፈጸሙ በነበሩ የሽብር ተግባራት በተለይም ከሰላማዊ ሰዎች እገታ ጋር በተያያዙ ወንጀሎች እጃቸው እንዳለበት ተደርሶበታል ብሏል። ታዬ ከኦነግ ሸኔ አመራሮችና ጽንፈኛ ኃይሎች ጋር ግንኙነት በመዘርጋት መንግስትን በአመጽ በሽብርና በትጥቅ ትግል ለመጣል ሲያሴሩ ነበር በማለት ግብረ ኃይሉ አብራርቷል። ግብረ ኃይሉ በመኖሪያ ቤታቸው በተደረገ ፍተሻ ለጸረ ሰላም እንቅስቃሴ ይጠቀሙባቸው ነበር የተባሉ ቁሳቁሶች እንደተያዙም ተገልጧል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ የኤርትራ ሰራዊት በትግራይ ላይ ፈጽሞታል ያሉት ወንጀል በሽግግር ፍትህ የሚዳኝ ጉዳይ አይደለም በማለት ለአሜሪካ አምባሳደር አማካሪ ጆን ሮቢንሰን መናገራቸውን የክልሉ ቴሌቪዥን ዘግቧል። ጌታቸውና ሮቢንሰን በውይይታቸው ወቅት በሽግግር ፍትህ ጉዳይና ከመከላከያ ሰራዊት ውጪ በትግራይ ውስጥ የሚገኙ የታጠቁ ኃይሎችን በማስወጣት ዙሪያ እንደተነጋገሩ ተገልጧል። ጌታቸው የኤርትራ ሰራዊት በትግራይ የፈጸማቸውና እየፈጸማቸው ያሉ ወንጀሎችን በዓለም አቀፍ ፍትህ ሊዳኙ ይገባል በማለት ለሮቢንሰን መናገራቸውንና ፌዴራል መንግስቱ ያነሳው በምዕራብ ትግራይ ህዝበ ውሳኔ የማካሄድ ጉዳይ ሊተገበር አይችልም ማለታቸው ተገልጧል። ፌዴራል መንግስቱ በምዕራብ ደቡብ ምስራቅና ሰሜናዊ ምዕራብ ትግራይ የሚገኙ የታጠቁ ኃይሎችን ማስወጣትና በጦርነቱ ወቅት የተቋቋሙትን አስተዳደሮች ማፍረስ በትግራይ ጊዜያዊ አስተዳደር መተካት እንደሚያስፈልግም ጌታቸው እንደገለጡ ዘገባው ጠቅሷል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጽንፈኛ ሲሉ የጠሯቸውን ኃይሎች በአማራ ክልል እያደረጉት ባለው አመጽና አመጹ በፈጠረው ቀውስ ሳቢያ የአማራ ህዝብ ችግር ላይ ወድቋል ሲሉ ለፋና ብሮድካስት በሰጡት ቃለ ምልልስ ተናግረዋል። ፊልድ ማርሻል ብርሃኑ ጽንፈኛ የተባለው ኃይል መንገዶችን በመዝጋትና መሰረተ ልማቶችን በማውደም የክልሉን ህዝብ ለከባድ ፈተና ዳርጓል ማለታቸውን ዘገባው አመላክቷል። ህገ መንግስት ይቀየር የሚሉና የግዛት ወሰን ጥያቄዎች በንግግርና ውይይት ብቻ እንጂ በትጥቅ ትግል ምላሽ ሊያገኙ እንደማይችሉ ፊልድ ማርሻል ብርሃኑ ገልጸዋል ተብሏል። ፊልድ ማርሻሉ በአማራ ክልል አልፎ አልፎ እየተደረጉ ያሉ የድሮን ጥቃቶች ጽንፈኛ የተባለውን ቡድን ብቻ ኢላማ ያደረጉ እንደሆኑና ወደፊትም ጥቃቱ እንዳስፈላጊነቱ እንደሚቀጥል መናገራቸው ተገልጧል። መንግስታዊው የኢትዮጵያ ንግድ ባንክ በበጀት አመቱ የመጀመሪያ ሩብ አመት ለመንግስት የልማት ድርጅቶች የሰጠው ብድር ከ2015 ዓ.ም ተመሳሳይ ወቅት ጋር ሲነጻጸር የ94% ቅናሽ እንዳለው ገልጿል። የባንኩ ፕሬዝዳንት አቤ ሳኖ ባንኩ በመጀመሪያ ሩብ አመት ለልማት ድርጅቶች ያቀረበው ብድር 356 ሚሊዮን ብር እንደነበር መግለጻቸውን ካፒታል ጋዜጣ ዘግቧል። በ2015 የመጀመሪያ ሩብ አመት ባንኩ ለልማት ድርጅቶች ያበደረው ብድር 5.9 ቢሊዮን ብር እንደነበር እንደተናገሩ ዘገባው አመላክቷል። በዚህ አመት አብዛኛው ብድር ወደ ግል ተበዳሪዎች ያጋደለ መሆኑን የገለጹት አቤ ይህም ለባንኩ መልካም እንደሆነ ተናግረዋል ተብሏል። ተቋሙ ቀደም ሲል ለመንግስት የልማት ድርጅቶች የሚሰጠው ከፍተኛ ብድር ከፍተኛ ጫና የሚፈጥር መሆኑ ሲገለጽ ቆይቷል። ለዕለቱ ያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።